ሽሬንዳ ስላሴ በ1936 ዓመተ ምህረት ተመስርታ በ1944 ዓመተ ምህረት እውቅና አገኘች። ሽሬ 1758 ሄክታር ስፋት ሲኖራት 60 ሺህ ህዝብ የሚኖርባት ከመዲናችን አዲስ አበባ 1077 ኪሎ ሜትር ከመቀሌ 300 ኪሎ ሜትር ርቃ በሰሜን ምዕራብ አቅጣጫ የምትገኝ የትግራይ ክልል የሰሜን ምዕራብ ዋና ከተማ ናት። የጀግኖች ጀግና መፍለቂያ የመጀመሪያ መስዋዕት አርአያ ሽሬ ባለቆም ጣስሬ እህል ውሃ መልቶ መሰዋ አይበገር የሰሊጥ የጥጥ የእጣን የወርቅና ማዕድን ሽሬ የልማት ጎደና ለእድገቷ የሚሰሩ ልጆቿን አይተን አቤት ጉድ የጠላታቸው አይን ለአፈር እንላለን። በእንግዳ አቀባበሏ የአንደኛ አንደኛ ህዝቦቿ ተከባብረውና ተቻችለው የሚኖርባት የእናት ጓዳዋን የሆነ ቀለዋን ቀምሰን በፍቅር እሰይ የምንልባት በአራት አቅጣጫ የምትዋሰን ማለት ከሽሬ ሁመራ ሱዳን፣ ከሽሬ ጎንደር ባህር ዳር፣ ከሽሬ መቀሌ አዲስ አበባ፣ ከሽሬ ዳንሻ ደደቢት አብይ የታታሪዎች አውድማ የንግድ መናኸሪያ ሽሬን ያየ ሁሉ በጉጉት የሚናፍቃት አስተዳደሩ በመሰረተ ልማት የወርቅና ሜዳሊያ ተሸላሚ አድርጓታል። ጀግና ጀግናን ይወልዳል። ሽሬንዳ ስላሴ እንደገባን የከተማ ፕላን ሰሪ ጀግና ሰሆን ሆስፒታል ይቀበለናል። ወደ ሰርክሉ ብንጓዝ ጀግና ሜጀር ጀነራል ኃይለ ማርያ ይጠብቀናል። በዚህ በተነበዩ አያቶቻችንና አባቶቻችን የመሬት ምድረገነት ብለውታል። ለኢንቨስትመንት አመቺ የአየር ጸባያ ወይና ደጋ በመሆኗ ለሰው ልጅ ተስማሚናል። በመሰረተ ልማት በተፋሰስ በድልድይ በመንገድ በመብራት በውሃ ዝርጋታ በቴክኖሎጂ በስልክ በኢንተርኔት አሉ ከሚባሉ ከተማዎች አንዷ ነው። በማህበራዊ በትምህርት ከአጸደ ህጻናት እስከ ዩኒቨርሲቲ ኮሌጅ በጤና አንድ የዞን ሪፈራል ሆስፒታልና ሁለት ጤና ጣቢያዎች በጠቃቀንና አነስተኛ በስፋት በመንቀሳቀስ የገበያ ትስስር ማድረግ በትራንስፖርት 13 ሰዓት የሚሰራ መናኸሪያ አራት የማዲያ መከፋፈያ በሳምንት አራት ጊዜ የአየር በረራ ሶስት የግል ባንኮች አንድ የመንግስት ባንክና አንድ ማይክሮ ፋይናንስ አንድ ፖስታ ቤት የተለያዩ ፋብሪካዎችና ሆቴሎች የጋራ መኖሪያ ኮንዶሚኒየም የተንጣለለ ሁለት ገበያ አንድ ዘመናዊ ስታዲየም 111 ባለሀብቶች 645 ሚሊዮን 552,567 ብር ኢንቨስት አድርገው ለቋሚና ጊዜያዊ የሥራ ዕድል ፈጥረዋል። አጠቃላይ ግብርና የሚመራው ኢንዱስትሪ ተከትላ አገራችን ያቀረችው የአምስት ዓመት የእድገትና ትራንስፎርሜሽን ለማሳካት የጀግኖች አርአያ ከመሆኗ ይልቅ በልማትም ግንባር ቀደም ተጠቃሽ ናት። የምድር አዲያው መዲና ምድረገነቷ ሽሬንዳ ስላሴ